ሰላም ሰላም፣ የሳምሪ ሾ ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? በያላችሁበት ሀገር ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። እንግዲህ ደስ የሚል ቪዲዮ ነው ይዤላችሁ የመጣው፣ ለየት ያለ ቪዲዮ ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ እንዳይለየኝ እላለሁ። እንግዲህ ዛሬ የተልባ ውሃን ተልባን ዘብዝፈን ጄል፣ ያው ተልባ እንደምታውቁት ለጄል ብዙ ጊዜ እንጠቀማለን። ኢትዮጵያ ፀጉር በመለጠፍ እንጠቀምበታለን። ግን ዛሬ ያዘጋጀሁት ዘብዝፌው ነው እንጂ ለብ ባለ ውሃ ዘብዝፌው አሳድሬው ነው አሁን ፀጉሬን የምቀባው ማለት ነው። ከፈለጋችሁም ወዲያውኑ ደግሞ ጋዝ ላይ አፍልታችሁ መጠቀም ትችላላችሁ። ግን እስኪ ልሞክረው ዘብዝፌ ባደረ ጄል ይወጣዋል ወይ ብዬ በራሴ አስቤ ነበረ ይሄንን የሰራሁት። እውነትም ሳይፈላ ሳናንተከትከው እሳት ላይ ጄል ይወጣል ማለት ነው። ስለዚህ ከኔ ጋር ሁኑ። እንግዲህ ይኸው ዘብዝፌው አሳድሬዋለሁ። በመጠኑ ነው የሰራሁት፣ ያሳያችሁ። ይኸው ዘብዝፌን ያሳደርኩት አሪፍ ጄል ነው የወጣው። አላበዛውም ስሰራም፣ ያው ለራሴ ብቻ ስለሆነ እንግዲህ እናየዋለን። እናጠለውና ፀጉሬን እቀባዋለሁ ማለት ነው። ደስ የሚል ነው፣ ሞክሩት ሁላችሁም ማለት ነው። ጄል ተልባ ለብዙ ነገር እንደሚጠቅም ታውቃላችሁ። በጣም ቆንጆ ነው ለፀጉር። ፀጉር ያለሰልሳል፣ ፀጉር ሻይኒ እንዲሆን ይጠቅመዋል። ፀጉር እንዲያበራ እንዲያንጸባርቅ፣ በተለይ የኛ የአበሻ ፀጉር ብዙ ጊዜ ፈዛዛ ስለሆነ እንዲያምር እንዲያብረቀርቅ ቆንጆ ውበት እንዲኖረው ይጠቅመናል። በዚህ ላይ ፀጉር ያሳድጋል፣ ያስረዝማል። ተልባ የሚጠቀሙ ሰዎች ብዙ ጊዜ አይታችሁ ከሆነ ፀጉራቸው ልስልስ ያለ ረዥም የሚያምር ልቅም ያለ ፀጉር ነው ያላቸው። ስለዚህ እናንተ ሞክሩት፣ ተጠቀሙ። እኔ ብዙ ጊዜ እጠቀመዋለሁ፣ በፊቱንም ማለት ነው። ኢትዮጵያም እያለሁ እለጥፍ ነበረ። ፀጉሬ አጭር ነው ግን ልጥፍጥፍ አድርጌው በዲዛይን ምናምን ፀጉሬን አስይዤው በጣም ያምራል፣ ውበት አለው ታውቃላችሁ። ስለዚህ ተጠቀሙ። በጣም ቫይታሚን አለው። የሚገርማችሁ ነገር ለምግብም እንጠቀማለን። ኢትዮጵያ ታውቁታላችሁ፣ ለብዙ ነገር ነው የምንጠቀመው። እንግዲህ ለፀጉር ደግሞ በጣም በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። እስቲ ልውሰዳችሁና ላጥለለው። ለማንኛውም ማለት ነው ከኔ ጋር ሆኖ ኦኬ። ከዛን ፀጉሬ እቀባዋለሁ ማለት ነው። ዛሬ ስልኬ ወድቆ ተሰብሯል፣ ምንም ማድረግ አልችልም። እንግዲህ ፈዘዝ ብሎብኛል፣ ካሜራው ስክሪኑ ተሰብሮብኝ ማለት ነው። እንግዲህ በዚህ አጠለዋለሁ ማለት ነው። እዚህ ላይ ኦኬ፣ ይታያል አይደል? ኦኬ፣ ይሄንን አሁን እኔ ዘብዝፌ አድሬ ነው። ኦኬ፣ ዘብዝፋችሁ እዩት፣ እሳት ሳይነካው ጥቅሙንና እሳት የነካው ተልባ ጄሉ ጥቅሙን ልዩነቱን ለማየት ነው። በጣም ቆንጆ ነው። እሳት በእሳትም ይጠቀማሉ ያለ የታወቀ ነው። አፍልታችሁን መጠቀም ትችላላችሁ። አይ እንደዚህ እስቲ በፍረሹን ሞክር ካላችሁ አያችሁት እንዴት እንደወጣው ተልባ። በጣም አሪፍ ጄል ነው የወጣው። በጣም በዛውም እኔ ጥኔ ጥዬ ነው የሰራሁት። በጣም አሪፍ ነው። በጣም ቆንጆ ነው። ይሄንን እንቀባለን ፀጉራችንን። ዋው የሆነ እንትን ነው የሚወጣው በእርግጠኝነት ማለት ነው። ኦኬ እዚህ ጋር አስቀምጠዋለሁ። አያችሁት የወጣው ቡኒ ሆኖ ነው የወጣው። ቡኒ በቃ በጣም ነው ደስ የሚለው። እስቲ እንግዲህ አሁን ፀጉሬንም እቀባለሁ። ፀጉሬ ይሄን ሰሞን በተለያየ መንገድ እያሳመርኩት ስለነበረ ፀጉሬ በጣም ደስ የሚል ደረጃ ላይ ደርሷል። እዩት፣ ረዝሟል። ሰሞኑን የሰራኋቸው ቪዲዮዎች ለሰባት ቀን የምቀባው የሰራሁትንም ቅባት እየሰራውኝ ነው። ተጠቀሙ። ብዙዎቻችሁ ፀጉራችን ከረደደ ፀጉራችንን ሰባበረው ምናምን የምትሉት፣ እኔ የምጨምረው የጥቁር አዝሙድ ዘይቶችን ደረቁን አይደለም የምሰራ፣ ብዙ ነገር ውስጡ ጨምሬ ስለሆነ ቪዲዮውን በደንብ እዩና ለመጠቀም ሞክሩ። ኦኬ ይኸው
አያችሁ? ጸጉር በቃ ሰሞኑን በምጠቀመው ደስተኛ ነኝ። በጣም አሪፍ ጸጉር ነው የወጣው። እዩት ጸጉር እንዴት እንደረዘመ። ጸጉር የራሱ ረዘመ፣ ፍሪዝ ሆነ። በዚህ ላይ በጣም የምጠቀማቸው ነገሮች ብዙዎቹ ፍሪዝ የሚያደርጉ ናቸው፣ የሚያስረዝሙ ናቸው። ብዛቱ ጸጉሬ ልነግራችሁ አልችልም። እዚህ ጋር ደግሞ የተሰባበረ ይኸው የለው። እዩት ላሳያችሁ። ልቅም ያለ በቃ ይኸው ከፎረፎሬ ጸዳ። በጣም ጽድት ያለ ጸጉር ነው የሚኖራችሁ። ሞክሩት። ምንም የምትከስሩት ነገር የለም። ሞክሩ በቃ እንዳትሰንፉ። ሴቶች በተለይ ጸጉራችሁን ለመንከባከብ ከስራ እንኳን መታችሁ ገላችሁን ወይንም ጸጉራችሁን ልትታጠቡ ያሰባችሁ ላይ እንደዚህ የተልባ ዘብዝፋችሁ አሳድሩትና በቃ 15 ደቂቃ ጸጉራችሁ ላይ ያቆይታችሁ ከዛ መታጠብ ነው። በቃ ያማረ ጸጉር ይኖራችኋል ማለት ነው። አያችሁ በቃ እንደዚህ አይነት ጸጉር ያማረ ጸጉር ፍሪዝ ጸጉር ነው። ያው ነኝ እዩት እንግዲህ ፍሪዝ ነው በቃ እንዴት እንደሚያምር አያችሁ። ገና ሳልቀባው እንግዲህ እዩት ላሳያችሁ። ይኸው በጣም ለውጥ አለው። ሰሞኑን የተጠቀምኳቸው ቪዲዮ የሰራኋቸው የሰራሁት ማቴሪያል በአጠቃላይ ለጸጉር በጣም ለውጥ ባጭር ጊዜ ውስጥ ታገኙበታላችሁ። ሳትሰለችሁ ሞክሩ። በቃ ከምንም በላይ ሳትሰለችሁ ሞክሩ። ለውጥ አለ። ተስፋ አትቁረጡ። ኦኬ። ዛሬ ያው የተልባን ውሃ ይዤ መጥቻለሁ። ጄሉን ነው እኔ እጠቀመዋለሁ። ፊት ለፊታችሁ እቀባዋለሁ። ይኸው 15 ደቂቃ አቆየዋለሁ ማለት ነው። እኔ ሳስበው እዚህ ውስጥ ልጨምረውና እንደ ልቤ ፀጉሬንም ንክር እንዳደረገው ማለት ነው። በቃ ድካምም የለውም እዚህ ውስጥ። ታያችሁ አንደኛዬ ፀጉር በጣም ነው የሚያሳምረው። ተልባ እዩት ተጠቀሙ፣ ግድ የላችሁም። ለውጥ አለው። በጣም ቆንጆ ነው። ፀጉር ያሳድጋል፣ ፀጉር ያለሰልሳል። ኢቭን ፀጉራችሁን ፋሽን እንኳን ለአስራችሁ ለጣጥፋችሁ ለመሄድ ጄል ገዝታችሁ ከምትጠቀሙ ይሄንን እንደ ጄል ብትጠቀሙ የተፈጥሮ ነገር ስለሆነ ፀጉር አይጎዳም፣ ሳይድ ኢፌክት የለውም በጭራሽ። አያችሁ እት እት ይሄንን 15 ደቂቃ አቆየዋለሁ ማለት ነው። ኦኬ 15 ደቂቃ አቆየዋለሁ። ከ15 ደቂቃ በኋላ ለቅለቅ አደርገዋለሁ። በዚህ በፎጣ አስረን እንቀመጣለን ማለት ነው። እንደዚህ ነው። 15 ደቂቃ ቆይታ እንደዚህ በፎጣ ጠቅልላችሁ ከፈለጋችሁ በፌስታልም ከፈለጋችሁ በፈለጋችሁት ነገር መሆን እፍን አድርጉት 15 ደቂቃ ያህል ማለት ነው። ከ15 ደቂቃ በኋላ ፀጉራችሁን ለቅለቅ አድርጋችሁ መታጠብ ነው ማለት ነው። በቃ በቀላሉ ማለት ነው። ድካምም የለው ሲምፕል ሜትድ ነው። እንደውም ተርፏል። ተልባው ራሱ በጣም ነው የተረፈው። ብዙ ነው አብራችሁኝ ቆዩ። ከ15 ደቂቃ በኋላ መለሳለሁ።